ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እስኪ ያለ ቡናና ሰላም ነው። ቡና ላይ ፈላላችሁ ነው። ዛሬ ቡና ማገላ ደግሞ ንቆላው ደግሞ ብረት ምጣድ ነው። ልክ እንደ ሀገራችን ማለት ነው። ኢትዮጵያንና ኤርትራውያን እንዴት ናችሁ? እህቶች ወንድሞች፣ ሰላም ናቸው? እንዴት ናቸው ባላችሁበት ሀገር ሰላም ጤና ይዛላችሁ? ይህንን ነው ዛሬ ከእናንተ ጋር ቡና እናፍላለን። ወሬ ምናምን ነገር እናውራ። የተጫወቱ ጋራ ቡናችን እናፍላና አንዳንዴ ዘና ያስፈልጋል። አንዳንዴ አይደለ? ሰላም ናችሁ? የተረፈ መጀመሪያ ቤተሰብ የሆናችሁ የዚህ ቻናል ቤተሰብ የሆናችሁ በሙሉ እግዚአብሔር ይስጥልን። ስለ ቅንነታችሁ በጣም አመሰግናለሁ። ባላችሁበት ሀገር ዋናው ጤና ነው። የሰው ልጅና ጤናና እድሜ ይስጣችሁ። በዚህ ክፉ ዘመን ክፉ ጊዜ እግዚአብሔር ይጠብቃችሁ። በዚህ ክፉ ዘመን እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። እንዴት ናችሁ? በተረፈ የልዩ ጌታ ይባርካል እና ልዩ መዝሙር ዘምራለች። ስለዚች ምድር ልዩ ብቻ ሳትሆን ብዙ ወንድም እህቶቻችን ዘምረዋል እና በማስተዋል እንቆስ ጎበዝ። የምንሰራውን ሁሉ የምናገረውን ሁሉ ሰው የአፉን ፍሬ ይበላል ይላል መጽሐፍ ቅዱስ እና የአፋችንን ፍሬ የዘራነውን ያው ማጨዳችን ስለማይቀር እስኪ ጥሩ ነገር እንስራ። መልካምን ፍሬ የዘራ መልካምን ያጭዳል። ወንድሞች ክፉም የዘራው ሰው ልክ ነው። መቼም ባቄላ ዘርታችሁ ስንዴ አታፍሩም። መቼም አይደለም። እንግዲህ እንደዚህ ጥብ አድርጌያለሁ። ቡና አሁን ልቆላላችሁ። ወሬ እያወራን ወሬ እያሞቀን ቡናችን እናፈላለን። ውድ ቤተሰብ እንዴት ናችሁ? ታዲያ ዛሬ እንደዚህ ዘና ብለን ረጋ ብለን ቡና አፍልተን ጠጣን። ምን ይለናል? ጠብቁትኮ ነበርባች ሰበ ሰሙት የሚያርፉ ስ ባየሰ ቡቅና ወጠቹ ቀባ ሰምን ኬስ ኬና የሮም ዱማ ዱቢ ዳፊ ሆጂን ቁቀቡር ሀል ትኩ ትኩ ሞ ከስ ዘነልቹ ባቂ ለመበረታች ሰጠ እና አስፈላጊ ነው። አንዳንዴ ና
ፈታ እንላለን። አንዳንዴ እንደዚህ በቡና ማለት ነው አይደለ? ምን አዲስ ነገር አለ? እኔ ጋ እንግዲህ አዲስ ነገር ያው ከምድር በላይ ከሰማይ በታች ያለው አዲስ ነገር ያው በእግዚአብሔር ቃል በስተቀር ሁሉም እንደነበረ አሮጌ ነው። አዲስ ነገር የለም። ቃሉ ግን ሁሌ አዲስ ነው። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ አስተማሪ ቻናል ነው ይሄ ቻናል። ይሄ ቤት መልካም ነገር፣ ቁም ነገር የሚገኝበት ቤት ነው እና ሰብስክራይብ አድርጋችሁ ከኛ ጋር ተቀላቀሉ። እየተከታተሉት ነው እንዲሸታችሁ ይሄን ያቀርብ እንዴት ናችሁ? ታዲያ ቡና እየፈላ ነው እና ይሄን ረከቦት እንዴት አያችሁት? ወደዳችሁት? መልሱን በኮሜንት አሳውቁ። እና ዛሬ በዚህ ነው ማበላለን ቤት በተሰራ ረከቦት ማለት ነው። በኦሪጅናል ማሻ ለእናንተ ስለማሉ ነው ነገር እንደዚህ አድርገን ምርጥ ቡና ከእናንተ ጋር አብረን ያያችሁ እንዴት እንደሚያምር። እዚህ አድርገን ከእናንተ ጋር ቡና እንጠጣለን። ይሄን ይመስላል እንግዲህ። ይሄ ደግሞ የቡና ቁርስ ነው። አብረን እንብላ። ነው ሲጨስ ይባል የለ እና ጫጭ ሰው ይታባል። እና እነዚህ የምታያችሁ በሙሉ እንግዲህ ቤት የተሰሩ ናቸው፣ ሜድ ናቸው። እስቲ ነው ምግብ እንብላ ፕሊስ። እስቲ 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 ወርካ ስቆጥ እንሱ ብለን ዛሬ እንግዲህ
የዶሮ አይን ነው። እሺ የዶሮ አይን የበሰለ ቡና ትንሽ እንኳን ባጎርሳችሁ ምን አለበት? እሺ እሺ ምትል ሊስ ጅንቻ ይላ ያኔ ብሏል። አንድ ስኒ ጠጡ እንኮ። ኦኬ እንግዲህ እንዲህ ብሽተታችሁ ብዬ ነው። ዋው ቆንጆ ቡና። እና እንግዲህ ዛሬ ቡናችን ይህን ይመስላል። በስመ አብ ቡናው ቆንጆ ነው፣ ቁርሱም እንደዛ። አይሮሽ ምትበሪው እንግዲህ የተለያዩ እጅ ስራ መስራት ስትፈልጉ እነዚህን የመሰሉ እነዚህን የመሰሉ እነዚህን የመሳሰሉ ነገሮች መስራት ስትፈልጉ ይህንን ቻናል ጎብኙ። ይህንን ቻናል ሳትደክሙ የትም ሳትሄዱ ስንደዶ ሰበስ ሳትሉ በሰላሳ ደቂቃ ውስጥ እንደነዚህ አይነት መስራት ትችላላችሁ። እንዴት እንደሚሰራ ደግሞ ያው ባለፈው አሳይቻለሁ፣ አሁንም ደግሜ ያሳያችኋለሁ። በጣም ቀላል ነው። በጣም በጣም ቀላል ነው። ያሳያችኋለሁ። ግን ባለፈው ቪዲዮ ነበረ፣ ከፈለጋችሁ ሄዳችሁ ማየት ትችላላችሁ እንዴት እንደሚሰራ። የዚህን ነው ይሄን እንዴት እንደሰራሁት ባለፈው አሳይቻችሁ ነበረ። ያላያችሁ ካላችሁ ሄዳችሁ እዩ። አይ ከእንደገና ማየት እንፈልጋለን የምትሉ ደግሞ ቪዲዮ ይመጣለሁ፣ እንዴት እንደሚሰራ አሳያችኋለሁ ሁሉንም ማለት ነው። የምትፈልጉ ልጆች ካላችሁ ብዙዎቹ ስላላችሁኝ ባለፈው አንጥቼ አሳይቻችኋለሁ። አሁንም ከፈለጋችሁ እንደዛው አሳያችኋለሁ። መልካም ጊዜ ይሆንላችሁ። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ተባረኩ። መልካም ጊዜ፣ መልካም ቀን፣ ጠዋትም ከሆነ ማታም ከሆነ መልካም ሌሊት ይሁንላችሁ። እናመሰግናለን አብራችሁን ስለቆያችሁ። እስከ መጨረሻው ቪዲዮን ተከታተሉትና ከዛ ከወደዳችሁት ላይክ አድርጉ። ለሌላው ቢደርስ ጥሩ ነው ካላችሁ ደግሞ ሼር ብታደርጉልን በጣም ደስ ይለናል። እናመሰግናለን ከእኛ ጋር ስለቆያችሁ። ተባረኩልን።